حزب كريستيانو يطمقت بالنس يا كبر يمطمق يوحنسن استمرو بمتكبر مون دالبت ايتوبيا اورثودوكس تارو بيتكريستيان يمنبر باتريك تقلاي بيتكنت وانا سراسكاجنا يباردار هاجر سبكت ليقباباس بصو ابونا ابراهيم تناغرو يا كترى بقال ببهاردار كتما هي هيمانوت اباتوچ مئمناننا كتلايايو يالم هاجرات يمطو انغدوچ بتغنيوبت بدمقت تكبروال بالات امكتو يوها بالن دمهونو بوها دار انها كبرالن سراتت امكتوم حتيات يمي سرعي بتنا يكزابير اللجنت يمننا غني بتناو سيلو يه ايتوبيا ارتودوكس توارو بيتا كريستيان يه منبرا باترياليك تقلاي بيتا كنت وانا سراسكي اجنا يه بهار دار حقر سبكت ليك اباباس بسو ابونا ابراهيم تناغروال بزيهو بتانا دار بالات امكتون انها كبر نبرا ከጊዜ በኋላ ግን ከጣና ዳር ተለይተን በየብስ በመስቀል አደባባዩ ስናከብር መቆየታችን የዛሬ ትውስታችን እንጂ የትናንት አይደለም። ሆኖም እንደ እግዚአብሔር ፈቃድ በዚህ አመት በጥንት ቦታችን የዮሐን በዓል ከውሃ እንድናከብር እግዚአብሔር ቅዱስ ፈቃድ ሆኖ በመጀመሪያ በሁሉም ህይወት አድሮ የፈቀደ የወደደ እግዚአብሔር የተመሰገነ ይሁን ብላችሁ እግዚአብሔርን አመስግኑት። በማቴዎስ ወንጌል ምዕራፍ 3 ላይ ወያጠምቆሙ ለኩሎሙ በፈለገ ዮርዳኖስ እንዘይታመኑ ኃጣው ይሆሙ ይላል። ኃጢአታቸውን እየተናዘዙ ኃጢአታቸውን ያመኑ ለንስሐ ራሳቸውን ያዘጋጁ በዮርዳኖስ ወንዝ አጠገብ ወይም በዮርዳኖስ ወንዝ ያጠምቃቸው ነበር ይላል። ከእግዚአብሔር ርቀው የነበሩትን እግዚአብሔር ተለይተው የነበሩትን ባላስፈላጊ መንፈስ ይነዱ የነበሩትን በአምልኮ ጣዖት ሰክረው በከንቱ ይመላለሱ የነበሩትን በፍቅረ ነዋይ በአመጽ ሽንገላ ራሳቸውን ሽንግለው በከንቱ ይመላለሱ የነበሩትን ሁሉ በዮርዳኖስ ወንዝ እየተናዘዙ ኃጢአታቸውን እየተናገሩ ለካህኑ ለዮሐንስ ለነብዩ ለዮሐንስ ያጠምቃቸው ነበር ይላል። ምእመኑ በጥምቀቱ ልጅነትን እንዳገኘ ሁሉ ከጥምቀት በኋላም በማውቅም ሆነ ባለማውቅ ኃጢአት ሲሰራ በንስሐ ወደ እግዚአብሔር እንዲቀርብ በማለት አባታይ ምክራቸውንም ለግሰዋል። ሰማያትም ንጹሃን አይደሉም ምድርም ንጽህት አይደለችም ሁሉም በደለኛ ነው ግን እግዚአብሔር ቸር ስለሆነ እግዚአብሔር ሩሩ ስለሆነ እግዚአብሔር መሐሪ ስለሆነ እግዚአብሔር ይቅር ባይ ስለሆነ በንስሐ ወደ እግዚአብሔር የሚቀርቡትን ሁሉ ከኃጢአት አንጽቶ ቀድሶ አክብሮ ልጆቼ ብሎ መንግስቱን ለማውረስ እነሆ የእግዚአብሔር እጆች ዛሬም የተዘረጉ ናቸው። በጥምቀቱ ጥምቀትን ሰጥቶ በጥምቀቱ ክብረ ልጅነትን አግኝተን እንድንመላለስ እንደፈቀደ ሁሉ ከጥምቀት በኋላ ከልጅነት በኋላ በማወቅም ባለማወቅም በድፍረትም በስተትም ማንም ሰው ኃጢአት ቢሰራ ደግሞ ንስሐ ገብቶ ወደ እግዚአብሔር እስከቀረበ ድረስ እነሆ ዛሬም አጥማቂው ዮሐንስ ካህኑ በቅድስት ቤተክርስቲያን ዙሪያ ሆኖ ወይም ሆነው ካህናቱ የንስሐ ጥምቀትን በንስሐ የልጅነት ጥምቀትን በልጅነት ያጠመቁ የእግዚአብሔርን መንግስት ተወርሱ ዘንድ መልካም ፍሬ አፍሮ ያለች ቤተክርስቲያን አዋጇን ታውጃለች። በበዓሉ ተገኝተው ንግግር ያደረጉት የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ድረሳሎ የጥምቀት በዓልና ሌሎች ያደባባይ በዓላት ተጠናክረው እንዲቀጥሉ የከተማ አስተዳደሩ ድጋፍ እንደሚያደርግ ተናግረዋል። ይባል ሃይማኖታዊ አስተምሮ ባህላዊ አስተምሮውና ባህላዊ ሴቶቹን ጠብቆ እንዲቀጥል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከመታደርገው ሁለንተናዊ ጥረት ጎን የከተማ አስተዳደራችን ለከተማችን ቱሪዝም መነቃቃት የሚኖረውን ፋይዳ የላቀ መሆኑን በመገንዘብ የጥምቀት በዓልን ጨምሮ ሌሎች ያደባባይ በዓላት ተጠናክረው በከተማችን እንዲከበሩ ልዩ ድጋፍ እንደምናደርግ ላረጋግጥላችሁ ወዳለሁ።